እንዳጋጣሚ ቀኑ የተሟላለት ጊዜና ገንዘብ እኩል የፈቀዱለት ብርሃኑና ጥላዬ ከወደ ውሃው ለማለትና ተዝናንተውም ለማውጋት ለመጫወት ተያይዘው ወደ እትዬ ያልታየ ቤት። እትዬ ያልታየ ቤት የኩላሊት ሰፈር መገናኛ መደሰቻ ነው። ትሰሜ እቺ በክራር የምትዘፍነው እንጦጦ ላይ ሆኖ ይታያል ኩላሊት የእትዬ ያልታየ ቤት የሁከት መድኃኒት ያለችውም ሳቅና ጨዋታ ስለሚበዛበትና ውስጣዊውን ሁከትና ብቸኝነት ለመሸሽ ስለሚጎበኘው ነው። የእትዬ ያልታየ የቀኝ ጎረቤት እድሜ ቀጠል ጣፋጭ ክትፎ ቤት የሚል በቢክ እስክርቢቶ የተጣፈባት ካርቶን ወረቀት። የእትዬ ያልታየ የግራው ጎረቤት ደግሞ ልዩ ልዩ በየአይነቱ ጠቅላላ የሬሳ ሳጥን መሸጫ መደብር ቤት አስተያየት እናደርጋለን የሚል በቀይ የተጻፈበት ቆርቆሮ ከበሩ ላይ ተሰቅሎ አንድ ጥቁር የሬሳ ሳጥን ግድግዳውን ተደግፎ ዘብ ቆሟል። ብርሃኑ በግማሽ ስካር እዚች ክትፎ በልተን እድሜያችንን አሳጥረን ወደዚያ መደብር ገብተን የሬሳ ሳጥናችንን መርጠን አዘን ካረቄ የተረፈውን ገንዘብ ቀብድ አስይዘን ስናበቃ ወደ ቤታችን አለ። ጥላዬ ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት እንዲሉ አባቶች አለ። ምጣድ አይቶ ፀሐይ፣ እንጎቻ አይቶ ጨረቃ እንዲሉ እናቶች። አይ የስካር ሞቀታ የጠላ ጠብታ እንዲሉ ፈረንጆች። ሁለቱ ጎረምሶች በዚህ እየሳቁ እትዬ ያልታየ ቤት ጥልቅ። እትዬ ያልታየ ፈገግ ብለው ወርቅ ጥርሳቸውን ብቅ። እትዬ ያልታየ የእትዬነቱን ዘመን የትናየት ጥለውት ሄደው የማማነቱንም ዘመን እንደ ወደ ማለፉ ብለው ሊያከትሙ ሲኒያቸውን ሊደፉ አንድ ሐሙስ ቀርቷቸው እንዲሁ በዘልማዱ እትዬ እየተባሉ ወርቅ ጥርሳቸውን ብልጭ ድርግም እያደረጉ ጠላ እየጠመቁ አረቄ እየሸጡ ገንዘብና ጊዜ እየቆጠሩ ምን አባቷንስ እቺ ኖሮ ሞት ይሄ ክፉ ተንኮለኛ ድመት አይጥ ሆኖ ቢጠሩት አይላ ቤት። እትዬ ያልታየ ሞትን ውር እስኪሉትና ሚያው እስኪላቸው እኛ ስለ ወርቅ ጥርሳቸውና እንዲሁም ስለ ፈገግታቸው እንናገርላቸው። እግረ መንገዳችን ሌሎችንም እናወሳ ይሆናል። እትዬ ያልታየ ፈገግ ሲሉ ሲታዩ ጊዜ በስውር እጅ ይዞ በጭካኔ ሳይሆን እየሳቀ በዝግታ እንደ ወረቀት ጭርምትምት ያደረጋቸው ይመስላል። ፊታቸው የሚስቅ መዳፍ ይመስላል። መዳፍ እንደማይስቅማ የታወቀ ነው። ግን አንድ ቀን ሳት ብሎት ቢስቅስ? ታዲያ የእትዬ ያልታየ ፈገግታቸው ሲታይ ልብ ይሰውራል። በተለይማ ከብርሃኑና ከጥላዬ ጋር ሲቃለዱ የሚታየው ፈገግታቸው የሺህ ዓመት ደግነትና ፍቅር የተከማቸበት ይመስላል። እንግዲያማ ብርሃኑና ጥላዬ ወይ አንዳቸው ወይ ሁለታቸው ልጆቻቸው ናቸው ቢባል ሊሆንም ይችላል ላይሆንም ይችላል ይሏል በአዲስ አበባ አነጋገር። ሁለቱ ገብተው እንደተቀመጡ እትዬ ያልታየ በገዛ እጃቸው እናትና ልጅ ቀዱላቸውና ጠርሙሱን ይዘው ቆመው ያያቸው ጀመር። እናት ለልጆቿ አንዳንድ መለኪያ ደስታ ለክታ የምታጠጣቸው ይመስላሉ። ብርሃኑ እንደ መነሳት ብሎ በሁለት እጁ ተቀብሎ ሲያበቃ የመለኪያዋን ከንፈር በፍቅር የሚስም ይመስል በዝግታ በጥቂቱ ሳበ። አይኑን ጨፍኖ ሲከተላት አረቄዋ አፉን ሙቀት ሞላች። በጉሮሮ ዘመተች፣ ወደ ቆላ ወረደች። እሰይ እዚህ ደረሰች አለ ሆዱን በመዳፉ እያሻሸ። ቀና ብሎ አያቸው ሳቅ በሚለው ፊቱ። ሙቀት አሉት እትዬ ያልታየ። ወርቅ ጥርሳቸው ያረቄውን ነበልባል መልሶ የሚወረውር ይመስል
አንጸባረቀ። ያረቄና ያንቱ ፍቅር ሙቀት አላቸው። ሁለቱ ሁሌ እንደተቃለዱ ነው። አንተ የዛሬ 30 ዓመት ተገኝተ በሆነ አሉት። ያኔማ አይመችም ነበር፣ የለውም ነበር አላቸው። እሱ ላይ ነው ጉዱ። ያውልህ እኔ ደግሞ አሁን የለሁም። ፈገግታቸው ከፊታቸው ላይ መሸ። ወርቅ ጥርሳቸው እንደ ማታ ፀሐይ ተደበቀ። እርጅናቸው ሲጨልምባቸው ታየ። ጎረምሳው ብድግ ብሎ በትከሻቸው እያቀፈ ካንገት በላይ እየቀለደ ሰማ ልጅ ጥላይ እትዬ ያልታየ እዚህ የሉም። ፖሊስ እየጠየቀ እንደሆነ እትዬ ያልታየን አላየንም በል። አግድም ወንበር ላይ አጠገቡ እያስቀመጣቸው መለኪያውን አንስቶ ፉት እያስደረጋቸው መለኪያዬን ከማጋራት በላይ ምን የፍቅር ምልክት አለ አላቸው። እትዬ ያልታየ ሊናገሩ ሲሉ ባለሬሳ ሳጥኑ የግራ ጎረቤታቸው ከተፍ ሰካራም ትልልቅ አይኖቹ በስካር ልማድ ቀይ ሆነው ቀርተዋል። ስሙ ገላጋይ ተስፋዬ ሲሆን የኩላሊት ሰፈር ሰዎች ገላጋይ በርበሬ ይሉታል። ና እዚህ ገላጋይ አሉት እትዬ ያልታየ። እረ ስምህን ለውጥ፣ የሬሳ ሳጥን እየሸጥቅ ገላጋይ መባል ደግሞ ምን ፈሊጥ ነው? እኛ መገላገል ፈልገናል አላለ? አረዲያ አዛለች ወዝዋዜ እንደ ዘንባባ እየተወዛወዘች ሄዳ እየተወዛወዘች ተመልሳ ሳትወዛወዝ አረቄውን ስትሰጠው በፈዛዛ በርበሬዎቹ ሲከተላት ቆይቶ በስማ ለማለት እንኳን ጊዜ ሳይወስድ ዥው አድርጎ ወደ አፉ ወረወራት። አረቄዋን ጉሮሮውን አቃጥላ ስትወርድ አይኑን ጨፈነ፣ ፊቱን አኮማተረ። ቀስ ብለህ ጠጣ ትሰክራለህ፣ ሬሳ መሰለው እንዴ አሉት እትዬ ያልታየ። አዛለች ሁለተኛውን ስትቀዳለት ጥላዬ ታዲያስ ገበያ እንዴት ነው አለው ገላጋይን። ይህ ሰሞንማ 8ኛው ሺህ መድረሱ ነው መሰለኝ። ሰው መሞት እየተወ ሄዷል። ምን አባታ ያኛለህ አሉት እትዬ ያልታየ። እኔ እንደሆንኩ አልሞትልህ፣ ደሞ በሞትም በሳጥን አልቀበር። እኔ ያልታየ ወርቅ አፈርፈርቼ ነው ወይስ ተጠይፌ ነው ሳጥን ውስጥ የምታፈን? አልታየ ማን እንደሆነች ባታውቅ ነው ልጄ። ሰሌኔን ለብሼ ነው የምተኛው ልንገርህ። እኔማ ሰሌን መሸጥ ልጀምር ወይ ያልኩ አስባለሁ። ከት ብለው ሳቁት ያልታየ። ወርቅ ጥርሳቸው ቦክ ብሎ ታየ። እንግዲህስ ያ ወርቅ ጥርሳቸው ሊያሸንፋቸው ምንም አልቀረውም። ድሮ ይሄ ወርቅ ከጥርሳቸው መሃል ያስተከሉት እንዲያጌጣቸው ነበር ሐሳባቸውማ። አሁን ግን ይበልጣቸው ይከልላቸው ጀመር። ከውበታቸው ቀድሞ ጎልቶ እየታየ ምን አባቱንስና ይህን ወርቅ አውጥተው ወዲያ ቢጥሉት፣ ከጣሉትማ ተረታው ተሸነፍኩ ማለት ይሆንባቸዋል። አላወልቀውም ይሆን? እኔ ያልታየ ነኝ በወርቅ የምሸነፍ? አልታየ ሳሉም በወርቅ አልተሸነፉ፣ በፍቅር ነው እንጂ። እትዬ ያልታየ ሳሉም ለወርቅ ብለው አልተወሰዱ፣ ለአምሮታቸው ብለው ነው እንጂ። እና አሁን ካረጁ በኋላ ለወርቅ ሊሸነፉለት? ለዚህ ለብጫ ድንጋይ ባይሆን ለዚህ ለወጣት ይሸነፉለታል እንጂ። ውስጡን ሳቃሉ። ቢወልዱ ኖሮ እንደሱ ያለ ሳቅ የሚለውን ነበር የሚወልዱት። ትዛላቸው ቅድም ገላጋይ ሳይመጣ አዝኖላቸው ተነስቶ ሲያክፋቸው ወደሱ ዞር እያሉ ያስለመዱትን ቀልድ እየጀመሩ ብሪቲሽ አሉት። የስላቭ አላቸው። ይሄ ገላጋይ ሰው እንዳይመስልህ። ምን አደረግኩ አለ በርበሬው። አዛለች እየተወዘወዘች ስትሄድ በበርበሬዎቹ እየተከተለ አሁንስ የሌባ አይነ ደረቆን ክብኝ አላውቅብ መስልህ? በእድሜ ጠና ያሉ ሰዎች ደና ለብሰው ሲያልፉ ስታይ በአይን ስትከተላቸው ስትጎመጃቸው አላይ መስልህ? አንት ሟርተኛ ደግሞ እንደሱ አትየኝ ብያለሁ። ዋ የስካርም የጨዋታም ሲስቁ ብርሃኑ ፊት ላይ
ፍርሃት ብቅ ሲል አይተው አዘኑለትና ወደሱ ዘወር ብለው በዚያ በሩህሩህ ገጻቸው አይዞህ አሉት። ብርሽ፣ ብርዬ፣ በርጭቆ፣ ብርሌ አሉት። ወይዬ ያልታይዬ አላቸው ብቅ ብሎ የነበረው ፍርሃት ተመልሶ ሲሰጥም እየተሰማው። እርጅና ምን እንደሆነ ልንገርህ፣ አይን መክፈት ነው። ያ በልጅነት ችኮላ ነፋስና በጉርምስና ፍላት ትኩሳት ይሰማን የነበረው ፍርሃት፣ ስጋት፣ ብስጭት፣ ሐዘን፣ ያ ሁሉ ብድግ ፍርጥ፣ ያ ሁሉ የነበረው ጭንቀት፣ ያ ሁሉ ተስፋ ያስቆርጥ አንጀት ይበላ ደም እንባ ያስለቅስ የነበረው ጭንቀት ለካስ ያልነበረ ኖሯል። ያ ሁሉ መረበሽ፣ መሸበር፣ ከንቱ ሁከት ኖሯል። ትንሽ ልጅ በጨለማ የሚሰማው የጅብ ጩኸት ኖሯል። ከንቱ ጋጋታ፣ ከንቱ አሉና መለኪያቸውን በደግ አድርገው ግልብጥ አደረጉት።